ሴት እህቶቻችን እባካችሁ እባካችሁ አላህ ሱብሃነሁ ወተዓላ ፍሩ ደስታ የለም እዛ ውስጥ ይመስላል ደስታ የለም እዚህ ቢመስል አኺራ ላይ የለም ይህ በመስራ ቤት በትምህርት ቦታ በተለያየ ሁኔታ በንግድ ቦታ እንዲያለ ጥያቄ ከሙሽሪክ ከካፈሩ ከካዲ ሊቀርብላችሁ ይችላል እና አላህ ሱብሃነሁ ወተዓላ ፍሩ በሁሉ ሁኔታ ኢንሻአላህ ያይሻን ከተተለሻልና መላእክቶቹም ይመዘግባሉ እያንዳንዱ ክስተት ይመዘግባል በካፌ የሚሆነው መላእክቶቹም ይዘግባሉ ተደብቆ የሚደረገውን አላህ ያየዋልና አላህን ፍሪ አላህን ፍሪ አላህን ፍሪ ትቃጣያለሽ ትነጃለሽ ደግሞ የሚጠብቀው ጀሃነም ነው ጀሃነማ አኡዙ ቢላሂ ሚነ ሸይጧን ረጂም ስለዚህ በጣም ልንጠነቀቅ ይገባል በጣም ልንጠነቀቅ ይገባል ሰላሙ አለይኩም ወራህመቱላሂ ወበረካቱ አዳዲስ እስላማዊ ዳዕዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ بسم الله الرحمن الرحيم والصلاة والسلام على النبي الكريم اما بعد فيا اخوة الايمان السلام عليكم ورحمة الله وبركاته نصيحة الى المخطوبة ሁለተኛው ምክር የጋብቻ ጥያቄ ለቀረበላት ልጅ ወይንም ለሴት ልጅ ነው አላህ Subhanahu Wa Ta'ala ምን ይላል ولا تنكحوا المشركين حتى يؤمنوا ولا عبد مؤمن خير من مشرك ولو اعجبكم ولا تنكحوا المشركين كعاديهم كالله سبحانه وتعالى من قد يفنقطوا سوتين اتقواچو خلال الله حتى يؤمنوا اذ كم يؤمنوا درس ود الله مسمر في جبو درس اتقواچو ولا عبد مؤمن خير من مشرك ولو اعجبكم يا مشركو يا كافرو يا الله ያላህን መመሪያ የማይቀበለው እሱ ሀብቱ ቢገርማችሁ ቁመናው ተክለሰውነቱ ቢገርማችሁ እንኳን የተሻለ አይደለም ወደ አብዱ ሙእሚኑን خير ሙእሚኑ ሆነ ባሪያ ሙእሚኑ ሆነ ባሪያ አላህን የሚገዛ አላህን የሚታዘዝ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ የሚከተለው እሱ የናንተን ሐቅ የሚጠብቀው ያ ይበልጣል ይላል አላህ Subhanahu Wa Ta'ala እና ያ ሰው ስልጣኑ እንኳን ቢገርማችሁ ያለበት ስልጣን ከፍተኛ ቢሆን እንኳን ተው ይሬ ባሮች ይላል አላህ Subhanahu Wa Ta'ala ተው ይኔ ሴት ባሮች ይላል አላህ Subhanahu Wa Ta'ala ነው መካሪያችን መውላና خالقنا رازقنا حافظنا هو اعلم بنا منا الله Subhanahu Wa Ta'ala هو اعلم بنا منا ከኛ የበለጠ አላህ Subhanahu Wa Ta'ala ስለኛ እሱ ያውቃልና አላህ Subhanahu Wa Ta'ala እንዲመክረናል ሴት እህቶቻችን እባካችሁ እባካችሁ አላህ Subhanahu Wa Ta'ala ፍሩ ደስታ የለም እዛ ውስጥ ይመስላል ደስታ የለም እዚህ ቢመስል አኺራ ላይ የለም ይህ በመስራ ቤት በትምህርት ቦታ በተለያየ ሁኔታ በንግድ ቦታ እንዲያለ ጥያቄ ከሙሽሪክ ከካፈሩ ከካዲ ሊቀርብላችሁ ይችላል እና አላህ Subhanahu Wa Ta'ala ፍሩ ደግሞ ከተላመዱ በኋላ ደግሞ ውስጥ ከገቡ በኋላ መውጣት ይቸግራልና ቅድም እንደተጠቀሰው አይ ከማያውቁት መልአክ የሚያውቁት ሸይጣን ይሻላል የሚባል ነገር አለ እርኩስ አይነት አባባል ነው የማላቀው መልአክ ሙስሊሙ ሙእሚኑ የሚባለው እሱን ማላውቀው ሳላቀው ደግሞ አላገባው ስለዚህ በጣም የተነጋገርነው ብዙ ወሬ ያወራነው ስለኔ ብዙ የሚያውቀው ስለሱ ብዙ የማውቀው እሱ ይሻለኛል ብለሽ የምትሄጂ ከሆነ አላህ Subhanahu Wa Ta'ala ያይሻል በሁሉ ሁኔታ ኢንሻአላህ ያይሻል ከተተለሻልና መላእክቶቹም ይመዘግባሉ እያንዳንዱ ክስተት ይመዘግባል በካፌ የሚሆነው መላእክቶቹም ይመዘግባሉ ተደብቆ የሚደረገውን አላህ ያየዋልና አንዳንድ በጣም አስቀያሚ የሆነ ንግግር እንሰማለን ለላይፍማ ካፊር ወንድ ይሻላል መጨረሻ ላይ እግሩ ላይ ወድቃለው ለትዳር የሚበጀው ደግሞ ሙስሊም ወንድ ነው የሚባል አንድ አይነት ምን አይሉት የኢብሊስ ከኢብሊስ መድረሳ የተቀዳ አይነት አባባል አለና አላህን ፍሪ አላህን ፍሪ አላህን ፍሪ ትቃጣያለሽ ትነጃለሽ
ደግሞ የሚጠብቀው ጀሃነም ነው። በጣም ከባድ ነው። ሐታ ይؤمنو እስኪያምኑ ድረስ ማቀረብ የለም። ሲያምኑ ደግሞ ላንቺ ብሎ መሆን የለበትም። ለምን አይለይም? ያን ጊዜ ስንቶቹን እናውቃለን ሰልመናል ብለው ከገቡ በኋላ መጨረሻ ላይ ከረበታሉ። ከሷ የፈለጉትን ነገር ካገኙ በኋላ ልጅ ከተወለደ በኋላ በቃ ለልጆቼ ስም ብላ ትሄዳለች በዛው الى جهنم اعوذ بالله من الشيطان الرجيم. ስለዚህ በጣም ልንጠነቀቅ ይገባል። ኢንሻአላህ ሙእሚን ወንዶች አሉ። ኢንሻአላህ በየሰፈሩ ያሉ ሙእሚን ወንዶችን እናነፋፋለን። ኢንሻአላህ ይመጣል የትዳር ድል ኢንሻአላህ። ስለዚህ ቆጠብ በሉ ሴቶቻችን። አላህ ሱብሃነ ወተዓላ ደስ የሚል ነገር ይተካችኋል። ለአላህ ብሎ አንድ ነገር የተወሰው አወደሁ الله خيرا منه الله ከዛ የተሻለ ነገር ይተካዋል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሌላኛው ሴት እህቶቻችን በሚናገሩበት ጊዜ የሚናገሩት ንግግር ከባዕድ ሊያገባቸው ከሚችል ሰው ጋር ሙእሚንም ቢሆን እንኳ እጅግ የተቆጠበ እና ቆም ነገር አዘል መሆን አለበት። ለምን አላህ ሱብሃነሁ ወተዓላ ምን ይላል? ولا تخضعن بالقول وقلنا قولا معروفا ولا تخضعن بالقول ንግግርም በምትነጋገሩበት ጊዜ በንግግራችሁ አትስለምለሙ ይላል። መስለምለም ምንድነው? የሆነ ልዩ የሆነ ዜማ ያወጣሉ ሴቶችና የወንዶችን ልብ ብርርም ያደርግ። ድሮም ወንዶች ደካሞች ናቸውና ሴቶች ደግሞ በዛ አይነት የድምጽ ቅላጼ ሲቀርቧቸው ደግሞ ይለወጥ አለባቸው። وقلنا قولا معروفا ንግግር በምትናገሩበት ጊዜ መልካም የሆነ ቁም ነገር አዘልን ቁም ነገር አዘልን ንግግር ተናገሩ። እስከ to the point እስከሚያስፈልገው ነገር ማለት ነው። እና ከዚያ እንዲያለ መሟዘዝ መስለምለም ይሄ በሙሉ የተወገዘ ነው። ስለዚህ وقلنا قولا معروفا ከባልሽ ጋር ከሆነ ግን ከትዳር ጓደኛሽ ጋር ከሆነ ግን ያአላህ እንደፈልክሽ አድርጊ እንደፈልክሽ ድምጽሽን ቅላጼ ቀያይሪው። እሱ በተደሰተ ልቡ ላይ ፍስስ ባለ ቁጥር አንቺ አጅር ታገኛለሽ ባልሽን ያስደሰትሽ ስለሆነ። እስከዚያ ጊዜ ግን ድምጹም እንዳሻክር ሊቆጠብ ይገባል። ለምን ከዚህባል فيطمع الذي في قلبه مرض فيطمع الذي في قلبه مرض ልቡ ላይ በሽታ ያለበት ሰው ይከጅላል። አንዳንድ ሰው በሽታ አለበት። የምን በሽታ? የፊት በሽታ እንዴት ልበል? ቶሎ ይወድቃል ማለት ነው። ወይንም ሁሉ ግፌ ተንኮል ነገርን ዚናን የሚፈልግ ሰው አለና ያ ሰው ይከጅላችኋል። እናንተ ጥብቅ አላህ Subhanahu Wa Ta'ala ባሮች ናችሁና ሊያረክሳችሁ ይፈልጋል። ስለዚህ ቆጠብ በሉ ይላል አላህ Subhanahu Wa Ta'ala። ምንድነው እኛ ሙስሊሞች የተለየን መሆን አለብን። ሙስሊም ሴቶቻችን ከካፊር ሴቶች የተለዩ መሆን አለባቸው። ምን መፋፈል ካለን ومن تشبه بقوم فهو منهم ቢላሉ ነብይ ሰለላሁ ዐለይሂ ወሰለም ከህዝቦች ጋር የሚመፋፈል ካለ ከነሱ ነው። ደግሞ በሌላ ሪዋያ ሁሽረ منهم ከነሱ ጋር ይቀሰቀሳል ይላሉ ነብይ ሰለላሁ ዐለይሂ ወሰለም። ማነሽ አንቺ እህታችን ከካፊር ሴት ጋር መቀስቀስ የምትፈልጊው ከጀሃነም ሴት ጋር? ስለዚህ اعوذ بالله من الشيطان الرجيم አለባበሳችን የተለየ ሊሆን ይገባል። አነጋገራችን አካሄዳችን አረማመዳችን ኹሉቃችን ባህሪያችን ሁለመናችን የተለየ አላህ Subhanahu Wa Ta'ala እንደሚፈልገው ነብዩ ሰለላሁ ዐለይሂ ወሰለም እንዳዘዙት ሊሆን ይገባል። ያን ጊዜ ትዳር ያምራል። ያን ጊዜ ኸይር ይመጣል። ወኢንሻአላህ አንድ ሙእሚን ሴት አላህን የሚፈራ ሰው በሚመጣበት ጊዜ ለትዳር ሲጠይቃት ከምንም በላይ ሰላት መስገዱን ከምንም በላይ አማና ይመልሳል ወይ? ይህ ሰው ኹሉቅ አለ ወይ? መልካም ባህሪ አለ ወይ? ይህ ሰው በመልካም ያዛል ከመጥፎ ይከለክላል ወይ? ይህ ሰው አላህ እንደሚያዘው ይሆናል ወይ? ለዲን ሐማስ አለ ወይ? ይቆረቆራል ወይ? ሌላ ቦታ ቢሄድ አይወድቅም ተብሎ ይከጀላል? አይሸነፍም ፈተና ላይ አይወድቅም ብሎ ይከጀላል? ስለዚህ ከሴቶች ጋር ያለው ግንኙነት እንዴት ነው? በሄደበት ነው ምን ይባላል? ይወድቃል በሄደበት እንዴት ልበል ለማለት አፍራለው አንዳንድ ንግግሮችንና በሄደበት ሁሉ ይዋደቃል፣ በሄደበት ሁሉ በጥፎ ነገርን ይሰራል፣ በሄደበት ሁሉ ከሴቶች ጋር ይማዘዛል። እንዲያለ ከሆነ ያ ጥቁር ነጥብ በሱ ላይ ሊያዝ ይገባል። አለበለዚያ ሙተደይን ከሆነ አላህን የሚፈራ አይነት ከሆነ ጥሩ ሰው ከሆነ አላህን መፍራት ሲባል ዝም ብሎ በመሸምደድ አይደለም በተግባር በማሳየት ነው። እንዲህ ሲሆን አንቺ እህታችንም እሺ ልትይ ይገባል። ለምን
بدنيا لي روي هنا حياة اندبتنوري. السلام عليكم ورحمة الله وبركاته. አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ።